በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዮሐንስ ንስሐ ድኅረ ገጽ መንፈሳዊ ፕሮግራም አባላት ወገኖቼ፣ ሰላም ለእናንተ ይሁን። እንዴት አላችሁ? እንዴት ቆያችሁ? እግዚአብሔር አምላክ በዚህ ሰዓትና በዚህ ክፍለ ጊዜ የሚተላለፈውን መንፈሳዊ መልእክት ለማስተዋል የምንችልበትን ጥበቡና ቀና ልቡናውን ያድለን። አንድ ጠያቂያችን እንዲህ ሲሉ ጥያቄ አቅርበዋል። ለምንድን ነው ከአራት ዓመት አንዴ ጳጉሜ ስድስት ስትሆን ጌታ የጌታን ልደት በ28 የምናከብረው ይላል። ከዚህ ቀደም ስለዚህ ስለ ጳጉሜን በሚመለከት እና በዘመነ ዮሐንስ የልደት በዓል በ28 የሚሆንበትን ምክንያት በስፋት አብራርተንላችኋል። እዚያ ከተሰጠው መልስ ላይ ገባ ብላችሁ ስታነቡት ይህን ማስረጃ ታገኛላችሁ። እንግዲህ ዓመቱ እንደምናውቀው 355 ቀን አለ። ይህ ማለት በሶስቱ ዘመናት በዘመነ ማቴዎስ፣ በዘመነ ማርቆስ፣ በዘመነ ሉቃስ 12ቱ ጳጉሜን ጨምሮ በዓመቱ የሚገኙት የቀናት ብዛት 355 እንደሆነ እናውቃለን። ደግሞ በዘመነ ዮሐንስ 356 ይሆናል። ያ ማለት እንግዲህ ጳጉሜን በየዓመቱ በሰዓት አቆጣጠር በእኛ በአውሻር የዘመናት የቀመር አቆጣጠር ከሴኮንድ ከደቂቃ ከሰዓት ጀምሮ ሰዓታትን በቤተክርስቲያን ቋንቋ ከፋፍለን እየቆጠርን ስንደምር ጳጉሜን የምትሆነው በሶስቱም ዘመን በአራቱም ዘመናት ስድስት አምስት ቀን ከስድስት ሰዓት ስለሚሆን ይሄ ሌላም ክፍልፋይ ደቂቃዎች ወይም ሴኮንዶች አሉባት። በዋናነት ግን ሌላው በቤተ ክርስቲያን ሊቃውንት የሚቀመርና ትንሽ ለብዙ ሰው የማይገባ ከበድ ስለሚል ባጭሩ ግን የአራቱ ዘመን ስድስት ሰዓት ስድስት ሰዓታት ሲደመር 24 ሰዓት ይሆናል በአራት ዓመት። ይሄ ለዚህ ነው የማቴዎስ ዘመን ጳጉሜን አምስት ቀን ከስድስት ሰዓት፣ የዘመነ ማርቆስም አምስት ቀን ከስድስት ሰዓታት፣ በሉቃስ ዘመንም ጳጉሜን አምስት ቀን ከስድስት ሰዓታት፣ የዮሐንስ ዘመንም ጳጉሜን አምስት ቀን ከስድስት ሰዓታት። በዚህ በዘመነ በአራተኛው ዘመን ላይ ሲደምር 24 ሰዓት ስለሚመጣ ዘመነ ዮሐንስ ላይ እንግዲህ መጨረሻ ጳጉሜን 356 ቀን ትሆንና ማን ነው አመቱ ይሆንና በዘመን ዮሐንስ። ስለዚህ አንድ ቀን ይቀንሳል። እንግዲህ ለጌታ ልደት ብቻ የተሰጠ ነው። የግዝረቱን፣ የጥምቀቱን፣ የትንሣኤውን፣ የስቅለቱን ወደዚህ እንዳናመጣ እንግዲህ የቤተክርስቲያን ሊቃውንት ሲያስማሙ፣ ሲቀምሩ፣ ቀኖና ሲሰሩ ሌሎቹን በዓላት ወደኋላ እንዳናመጣ መሰረታዊ የትርጉም ስህተት ያመጣሉ። ቀናቸውም የተመረጠበት ምክንያት አለ። ትንሣኤንም ከእሁድ ልናወጣው እንችላለን። ስቅለቱን ከዓርብ ልናወጣው እንችላለን። ሌሎቹንም ነገሮች መንፈስ ቅዱስ የወረደበትን በዓለ ሃምሳንም እርገቱንም ሁሉ ከሐሙስ ከዚህ ልናወጣው እንችላለን። ጥንተ እንትኑ እንዳናስጠቅቀው ማለት ነው። ከዚህ የተነሳ ነው በዚህ ነው ዞሮ ዞሮ በሊቃውንትም ዘንድ በዚህ ዙሪያ ላይ የተለያዩ ሀሳቦች እንደሚነሱ ልዩነቶች እንዳሉም ይህም የማይዘነጋ ነው። ሁላችንም የምንሰማው ወሬና ጭምጭምታ ስላለ ነው ብዙ ጊዜ ይህን ነገር የምናጠነክር። ይሄ እንግዲህ ብዙ ጊዜ በዚህ በቅባት እምነት የታወቁ ሰዎች ስለ ቅባት ሃይማኖት ጥልቅ የሆነ እውቀት እናውቃለን የሚሉ ናቸው። እንጣቸውን ገትረው ለምንድን ነው በ28 የሚገደፈው? ሁልጊዜ 29ን መልቀቅ የለበትም። ምክንያቱም 29ን ከለቀቀ ልደቱ ሌሎቹ ሁሉ ይለቃሉ እያሉ ነው። መቼስ በዓላትንና
አጽዋማትን እኮ እንዲከበሩ ጥንተ ዕለታቸውን እንዳይለቁ መሰረት የጣሉ በተውሳክ በቀመር ሁሉ ቀምረው ስርዓት ባለው መልኩ ግራ እንዳንጋባ በቀኖና የሰሩ ያስቀመጡ አባቶቻችን ናቸው። ስለዚህ እነሱ ይሁን ብለው ያስቀመጡትን ነገር ብንከተል ምንም ተባለ ምን በቀን በሰዓትም በደቂቃም በምንም በቦታም የምናደርገው አገልግሎት ሁሉ የምንፈጽመው ስርዓት ሁሉ ለእውነተኛው አምላክ ለመታዘዝ ለመገዛት እውነተኛውን ስርዓት አምልኮት ለመፈጸም ነውና በሁሉም ነገር በረከት እናገኛለን። ከዚህ አንጻር መታየት አለበት። የሆነ ሆኖ ግን ከዚህ በፊት ሰፋ አድርጌ የሰጠሁትን ምላሽ ፋይል ላይ ገብታችሁ እንድታዩት አደራ እያልኳችሁ፣ እንደው ተደጋግሞ የሚጠየቁ ጥያቄዎች ግን ከዚህ በፊት እነዚህን ጥያቄዎች ሌላ ሰው እንዳልጠየቃቸው ወይም ተጠይቀው መልስ እንዳልተሰጠባቸው ሁሉ አሰብ አድርገን ብናቀርብ ጊዜ እንቆጥባለን፣ የእኛን ጊዜ በከንቱም አናባክንም ማለት ነው። ያስተማረን የመከረን የገሰጸን የአባቶቻችን አምላክ እግዚአብሔር ስሙ ይመስገን። አሜን።